Hello, hello, hello. እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጣችሁ። ዛሬ ስለ ግሪን ቲ እና ስለ ሎሚ ልንነጋገር ነው የመጣሁት። አዲስ ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ሆናችሁ እስከ መጨረሻው ቪዲዮውን እንድትመለከቱ በአክብሮት ጋበዝኳችሁ። እኔም ዛሬ ሎሚ በግሪን ቲ እየጠጣሁ ነው። ለጤና በጣም ጠቃሚ ነገር ነው። በጣም ቆንጆ ነገር ነው ግሪን ቲ። በጣም የሚጠቅሙ ነገሮች ውስጥ አሉ። ሎሚም በኒውትረን እና በቫይታሚን ሲ የበለጸገ ነው። ስለዚህ ስለ ሁለቱ ነገር እንነጋገራለን። እስከ መጨረሻችሁ አብራችሁን እንድትቆዩ ጋበዝኳችሁ። ስለዚህ ሎሚ በኒውትረን እና በቫይታሚን የበለጸገ ነው አለን። ውስጡ ምን ምን አለ? ቫይታሚን ሲ አለ፣ ቫይታሚን ቢ ኮምፕሌክስ አለ፣ ፖታሺየም አለ፣ ማግኔዚየም አለ፣ ፋይበር አለ። ይሄ ሁሉ ነገር ይዟል። አረንጓዴ ሻይ ደግሞ ካንሰርን የመከላከል ብቃት አለው። ለብሬን ፈንክሽን ይረዳል። ዳያቤቲክስ ታይፕ 2 የሚባለውን እንዳይዘን ይረዳል። ደማችን ከፍ እንዳይል ያገለግለናል። ኮሌስትሮል ይቆጣጠርልናል። ይሄ ሁሉ ጥቅም አለው። ስለዚህ ሁለቱን አንድ ላይ ብንጠጣ በቀን አንድ ጊዜ ወይም ሁለት ጊዜ ብንጠጣ በጣም ጠቃሚ ነገር ነው። ይሄ በጥናትና በተረጋገጠ ነው። ስለዚህ ይሄንን ዛሬ የምንነጋገረው 10ሩ ምርጥ ጠቃሚ ነገሮች ከሎሚና ከግሪን ቲ አንድ ላይ ስንጠጣ የምናገኛቸው ነገሮች እንነጋገራለን ማለት ነው። እየጠጣን ሻይ በሎሚ አንደኛው ኢሚዩኒቲያችንን ቡስት ያደርግልናል። ኢሚዩኒቲያችንን ቡስት የሚያደርግልን በሽታ የመከላከል አቅማችንን ያሳድግልናል ማለት ነው። በሽታ የመከላከል አቅማችንን የሚያሳድግልን በውስጡ ቫይታሚን ሲ እና ሌሎች ነገሮችን በውስጡ ስለያዘ ያ ይረዳናል ማለት ነው። ሁለተኛ ኤክሰስ ሶርስ ኦፍ ፖታሺየም ነው። ኤክሰስ ሶርስ ኦፍ ፖታሺየም ማለት ብዙ ፖታሺየም ስላለው መገኛው ስለሆነ፣ ፖታሺየም ደግሞ ለልብ፣ ለነርቭ፣ ለብሬን ጠቃሚ ስለሆነ እነዛን ሲስተሞች በትክክል እንዲሰሩልን ይረዳል ማለት ነው። ሶስተኛው ደግሞ ለዳይጀስቲቭ ሲስተም ይጠቅመናል ማለት ነው። የምግብ አፈጫጨት ስርዓታችንን በትክክሉ እንዲሳለጥልን ይረዳናል ማለት ነው። አራተኛው የኦርጋናችንን ያለውን ውስጣችን አሲዲክ ነገርን ክሊር ለማድረግ ይረዳናል ማለት ነው። አምስተኛው ለጥሩ የአፍ ጠረን ይረዳናል ማለት ነው። ያ ማለት ባክቴሪያዎችን የመግደል አቅም ስላለው ሎሚ ያንን ይጠቅመናል ማለት ነው። 678 ከማውራቴ በፊት ዋው። ስድስተኛ ለቆዳ ይጠቅመናል። ቆዳችንን እንዴት ነው የሚጠቅመን? ጥፍራችን እንዳይሰነጠቅ፣ ፈለግ እንዳይዘን ለቆዳ የቫይታሚን ሲ ስላለው ውስጡ ያ ይረዳናል። ሰባተኛ ደግሞ ማስታወሻ ላይ የጻፍኩትን እያየው ነው የምንነጋገረው። ሰባተኛ ለክብደት ለመቀነስ ይረዳናል። ክብደት ለመቀነስ ፋቲ የሆኑ ነገሮችን ከሰውነት ስለሚያስወግድልን ያንን ይጠቅመናል ማለት ነው። ስምንተኛው ለሚያጨናንቁን ነገሮች አንዳንዴ ሙድ የማንሆንባቸው ሰዓቶች ላይ ሎሚ በሻይ እና ሎሚ በአረንጓዴ ሻይ ብንጠጣ በጣም ንቁ ያደርገናል ማለት ነው። ዘጠነኛ ኢነርጂ ቡስት ያደርግልናል። ኢነርጂ ቡስት ያደርግልናል ማለት በጣም ያለው ፖታሺየም ያለው ካልሺየም ያለው እነዚህ ንጥረ ነገሮች ለሰውነታችን ጠቃሚ ስለሆኑ ንቁ እንድንሆን ያደርገናል ማለት ነው። አስረኛው ኢንፌክሽንን ይከላከልልናል። ከማንኛውም ነገር ከሚመጣብን ኢንፌክሽን ይከላከላል ማለት ነው። ስለዚህ ሎሚ በአረንጓዴ ሻይ በቀን አንድ ጊዜ ከምግብ በፊት ወይም በኋላ ብትጠቀሙ ለጤናችሁ በጣም ጥሩ ነው። እኔ ቀዩን ሻይ ይጠቀም ነበር፣ የሻይቅጠሉን ሻይ ግን ብዙም አልተስማማኝም። ጆሮ የመጋ ልብ የማቃር እና ለሐኪም ስነግር ሪኮመንድ የተደረጉት አረንጓዴ ሻይ ጠቃሚ እንደሆነ እና አረንጓዴ ሻይ ብጠጣ ጠቃሚ እንደሆነ እሱ ነው ሪኮመንድ ያደረጉን። ስለዚህ እነዚህ አይነት ምርጥ ነገሮች በጣም ጠቃሚ ነገሮች ስላሉት አረንጓዴ ሻይ ከቤታችን ባይጠፋ፣ ሎሚም በእያንዳንዱ በምግባችን ላይ በየቀን ቢኖረን ብዬ ሪኮመንድ አረጋችኋለሁ። ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። ስለተከታተላችሁን አመሰግናለሁ። ሰብስክራይብ፣ ሼር እና ኮሜንት ማድረግ እንዳትረሱ።
See you next time.